እነሆ መቆያ በመቆያችን እናቆያችሁ ሳንካራና ትራወሪ ምን እናምናቸው በምዕራብ አፍሪካ የለውጥ ሰዓት እየነደደ ይመስላል። ባለፉት 10 ዓመታት በአፍሪካ ጋፕ ብሎ የነበረው ወታደራዊ መፈንቅለ መንግስት አገርሽቶበት እየተቀጣጠለ ነው። ባለፉት 2 ዓመታት ብቻ በቀድሞው የፈረንሳይ ቅኝ ግዛቶች በነበሩት 4 የምዕራብ አፍሪካ ሀገሮች ወታደሮች የሲቪሉን መንግስት እያሽቀነጠሩ በስልጣን ወንበሩ ላይ ቅጥጥ ብለዋል። ወታደራዊ መፈንቅለ መንግስት በማንኛውም መለኪያ ቢሆን የሚደገፍ አይደለም። ህገወጥና ዲሞክራሲን ባንገቷ የሚቀላ ነው ይላሉ ብዙዎች ይፈሩታል። በርግጥ የዚህ ነውነትነት አፍሪካ ቀዳሚ መስክር ናት። ግን እነዚያ የምዕራብ አፍሪካ ሀገሮች ህዝቦች ሌሎች ስለነሱ ዲሞክራሲ ከሚናገሩት የተለየ አስተያየት እንዳላቸው መረሳት የለበትም። አረ ለመሆኑ ይላሉ የነዚህ ሀገር ህዝቦች መጀመሪያውኑ የትኛው ዲሞክራሲ አለንና ነው? ፈረንሳይ በሀገራችን ባይታወራ አድርጋን በቁም ስትግጠን መሪዎቻችን አይተው እንዳላዩ ይሆኑ እንዲያውም አጋፋሪያቸው ከሆኑ ሲቪል መሆናቸው ምን ጠቀመ እያሉ ይጠይቃሉ። እንዲያውም በመርጫ የመረጧቸውን መሪዎች ስልጣናቸውን ለማደላደል ሲሉ ፈረንሳይን ካስቆጣን ስልጣንም እድሜም ጤናም አይኖረንም እያሉ አሳልፈው የሚሰጡን መሪዎች መሪዎቻችን ልንላቸው ይገባሉ እያሉም ይጠይቃሉ። ስለዚህ ወታደራዊ መፈንቅለ መንግስቱን ከፍ ባለ ስሜት ሲደግፉ ታይተዋል። ከ20 ሚሊዮን በላይ ህዝብ ያላት ቡርኪና ፋሶ መፈንቅለ መንግስቱን በደስታ ተቀበለውታል ከሚባሉት ሀገሮች ውስጥ ተመድባለች። በተለይም በመፈንቅለ መንግስቱ መሪ በሻምበል ኢብራሂም ትራወሪ ላይ የመተማመንና ተስፋ የማድረግ መንፈስ ያሳየች ይመስላል። አፍሪካዊነት የአፍሪካን ሀብት ለአፍሪካ ከጃዙር ቅኝ ተገዥነት ነጻ የወጣች ቡርኪና ፋሶ በአክራሪዎች የማትዋከብ ቡርኪና ፋሶ በሚል መፈክር እያስገመገመ የመጣውን የ34 ዓመቱን ሻምበል ትራወሪ እሰያ በጅሄኛ ልጅ እያለች እስክስታ እየወረደችለት ነው። ባለፈው አንድ ዓመት የሥልጣን ጊዜው ያደረገው ንግግር ያሳየው የልማት ጅማሮ በፈረንሳይ ብዝበዛ ቆሽቱ ያረረውን የቡርኪና ፋሶ ሕዝብ አንጀቱን ቅቤ አጠጥቶታል። የተናገረውን ይፈጽመዋል ወይስ ለህዝባቸው እድገትና ሰላም ለማምጣት ምለውና ተገዝተው የስልጣኗን በትር ከጨበጡ በኋላ ግን የጭቃ ጅራፋቸውን እንደሚተረትሩት አምባገነን የአፍሪካ መሪዎች ይሆን ይሆን? ይህ ወደፊት የሚታይ ሆኖ ለአሁኑ ግን እርጥብ ሳራ ያንቅፍህ እያሉ በግለት ለመደገፍ አላመኑም። ሻምበል ኢብራሂም ትራወሪ በኦጋዱጉ ዩኒቨርሲቲ በጂኦሎጂ የመጀመሪያ ዲግሪውን አግኝቷል። በሁለተኛ ደረጃም ሆነ በዩኒቨርሲቲ ቆይታው በትምህርቱ እጅግ በጣም ጎበዝ፣ ከመናገር ማድመጥን የሚመርጥ ጸጥተኛ ነበር ይላሉ። የዩኒቨርሲቲ ትምህርቱን የሚያጠናቀቀው በከፍተኛ ማዕረግ ነው። ትራወሪ ወደ ወታደራዊ አካዳሚ የገባው ከዩኒቨርሲቲ ትምህርቱን አጠናቆ ነው። በቡርኪና ፋሶ ወታደራዊ አካዳሚ በመክትል መቶ አለቅነት ከተመረቀ በኋላ ወደ ሞሮኮ የጦር አካዳሚ ተልኮ ያየር መቃወሚያ ስልጠና አግኝቷል። የሙሉ መቶ አለቅነቱን ማዕረግ እንዳገኘ በእግረኛ ክፍል ተመድቦ ያን ጊዜም እንዳሆኑ በቡርኪና ፋሶና በማሊ ያለው የአክራሪ ሙስሊሞች የትጥቅ እንቅስቃሴ ያስቸገረበት ጊዜ ነበርና ቡርኪና ፋሶ በተባበሩት መንግስታት ድርጅት ስር ሆነው ወደ ማሊ የሚዘምቱ ወታደሮችን ልካለች። መቶ አለቃ ትራወሪ ወደ ማሊ ከተላኩት የጸጥታ አስከባሪዎች አንደኛው ነበር። የአክራሪዎቹ እንቅስቃሴ ወደ ቡርኪና ፋሶ ሲዛመትም ከማሊ ግዳጃቸው ወደ ሀገራቸው እንዲመለሱ ከተደረጉት ወጣት መኮንኖች አንደኛው ትራወሪ ነበር። ሻምበል ትራወሪ በወታደሮች ስሙ እየታወቀ የመጣው ወደ ሰሜኑ የሀገሪቱ ክፍል ከአክራሪ ሙስሊሞች ጋር በተደረገው ጦርነት ነው። ጦርነቱ የከፋ ነበር። አክራሪዎቹ 40 በመቶ የሚሆነውን የሀገሪቱን ክፍል ተቆጣጥረውታል። 60 ሺህ ህዝብ የሚኖርባትን ጃቦ ከተማን ለወራት ከበዋታል። ግድያው በየቀኑ ተፋፍሟል።
متوالک اتراوری اندی شنبل توری از زیاسایو یوگیا بکاتنا که تدرو چگاری ادلو کرده به بزو چوز ماچو چزند استاو بکو یزمه چکر به من دفننا به فتانی تکاتن کسی کاسیوم به کفتن یالو کوچو زندم باک بروتن دیتای ردیو یاکراریو چو تکاتی یه برد تا سیویلو چننا و تدرو چو بشمک اوچی یه تگدلو بارلب بطوکت و تدروچو به منگست لایک ریت هشتوت انکره منگست ارنتون دیکواج ایفلگم سلزیه لزمچا مولودگا فایدرگم بیالو اگرو من رومو بسنک ناتت که اکرارم مگوادل منگست بمولو حیلو اسمارتو اکراریو چون که ازوت بوتا لماس لکک فلاغو تیل لوم بلو ترد تروت بزوگ زیت هات تک و تدر سی اگرو من رومن ناسی ترد تر سانجاون کسا گباو ملسو تیگتون کزن نارو کتو انگتون آکر کروائی ملسم بتا منجاو یکو تامل کتونی استلال فال سلزیخ یه سیویلون منگست لماسو گر یه طور مکنو موچو ماسیر جمرو لبورک نافاسو دگمو و تدرائی مفنک لمنگست برکو ایدلم بسلساس دستامتی نسان تاریکوا سمنت گزی مفنک لمنگست تدرگو که اندو بکر کلوم تساکتوال زتنین یوم مفنک لمنگست لمادرگنو و تدرو چوی تسماموت لیتنا کنوریل هنری دامیم بان الک اچو یاد رگو تدرائی مکننوچ یه پریزیدنت روش کوبرین منگست بطور حایل اسو گرود یعن گزی بکربوی شمبلنت معارگی آگین یو تراوریم یه مفنک لمنگستو آدما تواباری بچه سایهون استواباری منبر بزیم تساتفو سایهون ای کرم یه ریجمان تازاش هنوی تشومو یارباان دامتو لیتنا کنوریل هنری دامیم با یو تدرائی مکربیو توماری هونو یه اگری تون پریزیدانت نت سلطانی ازه گن که برو بسو جامر سیزو تی ادن اگرندم نیبالو هونو بد سلطان سیز ادر گوار لو هالو لماس فسم یه مای چالو هونو بزو گزی سلطان لماز برکات تا تصفاو چی ستارلو نگر گن سلطانو سی گن لما فسم یه مای از چلو قوات این یه میاک اکلو چی گروچ کراس یه سلطان سست جمرو، یه فاینانس چگر، یه مصفت سم اکم، یه تست اون تصفال مفز سمیه داگ تال. کنوریل هنری دامیم بام به هزب یه تمرد اون یه سیویل منگست لما گلبت، مکنیات یه در رگون، باکراری وچلای یه مید در رگون و تد درائی زمچا ود اتام مال مارگ آل تچالو. ویم، یه نگگ گرون یه هر تکرت لمست اتال فلگم. اندیاوم، یه سمفنگو چو تکات یه برد تا به یک انو سیویلو چنو تد دروچ مد تکات هچو وانا زگبهونه یه باس بلو راک بالو اکبابیو چه تسمار رو تا دروچ دموزاچو بگزی یه مای کفلاچو هونو لمکلاکایو میازار لبتی تبالونم باجت ممدب الچالم سلزی و تا دروچو اندگنا ماغورم را مجمرو لزی ما یه سیبیلون منگست لمناسو گرنو یه تشالن من ناگنگ بتنگر هاگریتون بما اکب اندت دک لمنا در رگنات امن جان استانو گلسه وچ لماشوم نالماشار نوندی یه میل کوچیت بود آدم کنن وچ نابگم بار بالو تو تدروچ لبونا هدره اندگنا ماغرام را من نا کوچیت تکاسه کاسه کنوریل دامین باندگ فهم مفنگل من گستونی تصادف تفوت نشام بل تراوری نیم ساسل ود آدم کنن وچ یه سکالو تن کنوریل بزرگ قصای سکال کمان برولای لماورد من نگاهر جمرو کذاب فیت اسران دیمی هونو تاکی تورم کنونوش تمرتاو کنوریلو لمان نگا گرندی چلو کتارو تا یکو نگرگن پریزیدنت دامیم بالیان نگا گراچه وال فکردم من البات سلطان اندیزی تباب بروت نزیاو تاتم کنونوش یمی تا یکو تن تا یکی لمشش فلگو یونال ویم سلطانون کچ ابت ابوالا فلاغوتوم اوالوم کدمو کنبرو استساسبو سلط لووته یکدمو تبابارو چون من نگا گر اسفل لگ هونوال تا یهوم یونال مانن یاون منگد اگاروچو یه نبروتن نشامبل تراورین لیان نگا گراچو آلفت قدم کنریلو تکرتن دید در رگبت وسننی تنسان بتن علاما رستو تال سیل شامبل تراوری کریتاون بگزیو تناگران وطات مکنونوچو لبورکنا فاسو اسرنگای هنون وطات درای مفنکل منگست تگباراوی لمادرگ تنکس آقاسو. بزیگ زیماریاچو که کفتنگا مکنونوچ سای هون که مسمرای مکنونوچ چوستن دی هون وسنوال.
መስከረም 19 2014 ዓ.ም ከምሽቱ 2 ሰዓት ሲሆን ከፍተኛ የጦር አዛዦች ሳይውቁ ወጣት መኮንኖች በሚስጥርና በድንገት ወደ ቴሌቪዥን ጣቢያው ገሰገሱ። በሴራውም ኮብራ በሚል ስም የሚጠሩት ያሸባሪዎችን ለመመከትና ለማጥቃት የተደራጁት ልዩ ኮማንዶዎችም ተባብረዋል። ወታደሮቹ የቴሌቪዥን ጣቢያውን ተቆጣጥረው ኮሎኔል ሄነሪ ዳሚንባ ከነካቢኔው ከስልጣን መወገዱን ያርበኞች እንቅስቃሴ ለደህንነት ወታደራዊ ምክር ቤት መቋቋሙን መሪውም ሻምበል ኢብራሂም ትራወሪ መሆኑን አሳወቁ። ሻምበል ትራወሪ በመፈንቅለ መንግስት ስልጣን ያዘው ኮሎኔል ዳሚንባ በመፈንቅለ መንግስት ስልጣን በያዘ 8 ወራት በኋላ መሆኑ ነው። ኮሎኔል ዳሚንባ መፈንቅለ መንግስቱ ሲካሄድ የት እንደነበር አልታወቀም። ከጥቂት ተኩስና 20 የሚሆኑ ሰዎች ከመሞታቸው በስተቀር የበረታ ትርምስና ግጭት ሳይፈጠር መኮንኖቹ ስልጣኑን በእጃቸው አስገቡ። የኦጋዱጉ ከተማ ህዝብም ለትራወሪ ወታደራዊ መንግስት ድጋፉን በሰልፍ አረጋገጠ። በድጋፍ ሰልፉ ላይ ህዝቡ የሩሲያን ባንዲራ ያውለበለበ፣ የፈረንሳይን ባንዲራ እየቀደደ ታየ። ይህ እርምጃ በራሱ ለሻምበል ትራወሪ አቋም ድጋፍ መሆኑ ነው። በዚህ መንገድ በዓለም ካሉት መሪዎች በእድሜ ትንሹ የተባለው ሻምበል ኢብራሂም ትራወሪ የቡርኪና ፋሶን የፕሬዝዳንትነት ስልጣን ጨበጠ። ሻምበል ትራወሪ በስልጣን በቆየባቸው ባለፉት 9 ወራት የሀገሩ ህዝብ ከፍ ያለ ድጋፍ እየሰጠው መሆኑ ተደጋግሞ ተዘግቧል። አላማውንና አነሳሱን ብርታቱንና ጥንካሬውን እናውቃለን የሚሉ ደጋፊዎቹም በሚያደርጉለት ቅስቀሳ አብዛኛው ህዝብ ከጎኑ መሰለፉን በጥላቻ የምታየው ፈረንሳይ ውስጥ የሚታተሙ ጋዜጠኞች ጭምር እየጻፉ ነው። በርግጥ ብዙ ጊዜ ወታደራዊ መፈንቅለ መንግስት ሲደረግ ህዝብ ያጨበጨበ መጨፈሩ በተደጋጋሚ ታይቷል። በተለይ የአፍሪካ መፈንቅለ መንግስታት ህገወጥና አደገኛ መሆኑን የሚገነዘቡት ሳይቀር በግራቸው እየጨፈሩ በእጃቸው ያጨበጨቡ ሲደግፉ ታይተዋል። ኢዲ አሚን በጉልበት ስልጣን ሲይዝ አበጅህ የሚል ደጋፊ ተሰልፎለታል። ሳሙኤል ዶ መሪውንና ሚኒስትሮቹን አስገድሎ ስልጣን ሲይዝ የጨፈረለት ህዝብ ብዙ ነበር። እነ መንግስቱ ኃይለ ማርያም ንጉሱንና ሚኒስትሮቹን ገድለው ሲፎክሩ እሰይ እሰይ የሚሉ አልታጡም። የሩዋንዳውን አዙዊኩን በረሃብ የገደሉት ወታደሮች ተጨብጭቦላቸዋል። በአፍሪካ ብቻ ሳይሆን በሌሎችም ሀገሮች በተደረጉ መፈንቅለ መንግስታት የህዝብ ድጋፍ ሰልፍ አግኝተዋል። የዚህ ምክንያቱ ያለፈው መንግስት አገዛዝ ያስመረረው ህዝብ ከዚህ የከፋ አይመጣብኝም ብሎ ስለሚያምንና ሳሩና ይህና ገደሉን ሳታይ እንደሚባለው የሆነበት ነው። ከማይከፈት የብረት ቅርቃር ከማይወጣበት የመከራ አረንቋ መግባቱን የሚያውቀው ውሉ አድሮ ነው። ያን ጊዜ ደግሞ ያን መንግስት የሚያጠፋ ኃይል እንዲመጣለት ይመኛል። በቡርኪና ፋሶ ግን አሁንና ከ40 ዓመታት በፊት የነበረው መፈንቅለ መንግስት የህዝብ ድጋፍ የተሰጠው ከዚህ የተለየ ይመስላል። የቡርኪና ፋሶ ህዝብ ለትራወሪ ድጋፉን የሰጠው የተሳሰረ ዓላማ ስላላቸውና ያንን ዓላማ ያስፈጽምልናል ብለው ስላመኑበት ነው። አንደኛው ትራወሪ በፈረንሳይ ተጽዕኖ ላይ ያለው የማያወላውል ጥላቻና ተቃውሞ ነው። ፈረንሳይ ቅኝ ገዢዎቿ በነበሩት ምዕራብ አፍሪካውያን ዘንድ በብርቱ የምትነቀፍ ናት። ፈረንሳይ ዛሬም በቀድሞ ቅኝ ግዛቶቿ ላይ እንደ መሽገር ተጣብቃ የመጠመጠቻቸው መሆኑን ብዙዎቹን ያሳመማቸዋል። በውል አስራ በጃዙር ቅኝ አገዛዝ ሀብታቸውን እንደምትቦጠቦጠው ስለሚያውቁ እንደ ተብከመከኑ ነው የሚኖሩት። የፈረንሳይን መራር ጫና ለመረዳት የማይፈልጉት ስልጣን የያዙት መሪዎቻችን ብቻ ናቸው እያሉም ይጠሏቸዋል። የፈረንሳይን ጥቅም የሚነካ መሪ በስልጣን ለመቆየት ብቻ ሳይሆን በሕይወት ለመቆየት እርግጠኛ ስለማይሆን ስልጣን የያዙ መሪዎች የፈረንሳይ ደጅጠኝ ይሆናሉ። ፈረንሳይ ጥቅሟን የሚቃወሙትን አፍሪካውያን እያስወገደች የሚያደዘዱዙላትን መሪዎች በጦር ኃይል ሳይቀር እየደገፈች መዝረፏን ትቀጥላለች። ይህንንም የቡርኪና ፋሶ ሕዝብ በዓይኑ በብረቱ አይቷል። ተወዳጁ መሪያችን የሚሉት ሻምበል ቶማስ ሳንካራ ቡርኪና ፋሶ ለቡርኪና ፋሶ ሕዝብ በማለቱና የፈረንሳይ ጥገኝነትን በመቃወሙ የነበረውንም የግንኙነት ለማቋረጥ በመነሳቱ እነ ፈረንሳይና አሜሪካ ተባብረው ጓደኛውን አስከድተው እንዴት እንዳስወገዱት አይረሱትም። ስለዚህ
በፈረንሳይ ላይ ያለው ጥላቻ የበረታ ነው። ሻምበል ትራውሪ ይህንን የህዝብ ስሜት አጥብቆ ይጋራል። በስልጣን በቆየባቸው ጥቂት ወራት እንኳን ከፈረንሳይ ተጽዕኖ ለመላቀቅ ያለውን ቁርጠኝነት አሳይቷል። ስልጣን በያዘ በአራተኛው ወር የአክራሪ ሙስሊሞችን እንቅስቃሴ ለመግታት በቡርኪና ፋሶ ሰፍሮ የነበረውን የፈረንሳይ ጦር እንዲወጣ አድርጓል። የፈረንሳይን በአፍሪካ ሀገሮች ላይ ያላትን ፖሊሲ ተቃውሞ እኩል የሚያስተያየን ግንኙነት ብቻ እንፈቅዳለን የሚል ማስጠንቀቂያ አዘል መመሪያ ሰጥቶ ፈረንሳይና አሜሪካን እንደ ጎን ውጋት እንደ ራስ ምታት ከሚያወት ሩሲያ ጋር ወዳጅ መሆኑን በይፋ አሳይቷል። ፒተርስበርግ ድረስ ሄዶ ከፕሬዝዳንት ቭላዲሚር ፑቲን ጋር መምከሩ፣ ፈረንሳይን የሚጎንጥ ንግግር ማድረጉ በምዕራባውያን ዘንድ ከንፈር የሚያስነክስበት ቢሆንም በህዝቡ ዘንድ ግን ድጋፍ አሰባስቦለታል። Les questions que mes générations se posent sont les suivantes, si je peux me résumer, c'est de ne pas comprendre comment l'Afrique avec tant de richesses sur notre sol. የኔ ትውልድ የሚጠይቃቸው ጥያቄዎች የሚከተሉት ናቸው። እጅግ የበረከተ ሀብትና የተፈጥሮ ጸጋ ያላት አፍሪካ፣ ውሃ፣ የፀሐይ ብርሃን እንደ ልቧ የምታገኘው አፍሪካ እንዴት ደሃ አገር እንደሆነች ለመረዳት ያስቸግራል። አፍሪካ ረሃብተኛ አገር ናት። እና እንዴት ነው መሪዎቻችን እርዳታ ለመለመን ሀገር አቋርጠው የሚሄዱት? ይስካሁን መልስ ያላገኘንለት ጥያቄያችን ነው። ከዚህ በኋላ አዲስ ግንኙነት ለመፍጠር መዘጋጀት አለብን። ይህ አይነቱ ግንኙነት ህዝባችን ወደፊት የተሻለ ዓለም እንዲኖረው ያደርጋል የሚል ተስፋ አለኝ። ሌላው ህዝቡ እንዲደግፈው የሚያደርገው በጽንፈኛ ታጣቂ አክራሪ ሙስሊሞች ላይ ያለው አቋም ጠንካራ መሆኑ ነው። ትራውሪ ቀዳሚው ነገር ቡርኪና ፋሶን ከአሸባሪዎች ማጽዳት መሆኑን መናገር ብቻ ሳይሆን በተግባር ያሳየ ነው። ለስልጣን የበቃበት አንደኛው ምክንያት ይህ መሆኑን ያውቀዋልና የመከላከያው ልዩ ትኩረት ሰጥቷል። ክፍተቱን ሞልቶ መከላከያውን አጠናክሮ 40 በመቶ የሀገሪቱን ክፍል በተቆጣጠሩት አክራሪዎች ላይ ውጤት ያለው እንቅስቃሴ እያሳየ ነው። በሌላ በኩል ጠመንጃ ለመያዝ የደረሰ ዜጋ ሁሉ ሀገሩን ለመከላከል የሚችል ህዝባዊ ጦር እያደራጀ ነው። ህዝባዊው ኃይል የነፈረንሳይ እርዳታ ሳያስፈልግ መብቱን ያስከብራል፣ አሸባሪዎችን ያስወግዳል ብሎ በጽኑ ያምናል። Pour ce qui concerne le Burkina Faso, aujourd'hui nous sommes confrontés depuis plus de 8 ans à la forme de manifestation la plus barbare, la plus violente. ቡርኪና ፋሶን በሚመለከት ባለፉት ጊዜያት ባርነትን እንድንሽከም መደረጉ ቀጥሏል። ሀዘን አይሰማንም። ማንንም እንዲያዝንልንም አንጠይቅም። የቡርኪና ፋሶ ህዝብ ሽብርተኝነትን ለመዋጋትና እድገቱን ለማፋጠን ወስኗል። ይህን ትግል በአሸናፊነት ለመወጣት 20 ሚሊዮን የሚሆነው ህዝባችን በሽብር ላይ ጠመንጃ ነሳል። ይህንን የህዝብ እንቅስቃሴና መሰል ድርጊቶችን ኢምፔሪያሊስቶች መቃወማቸውን ስንሰማ እንደነቃለን። የሚያሳዝን ነው። አውሮፓ ህዝቦች ሀገራቸውን ለመጠበቅ ጠመንጃ ሲያነሱ አርበኞች ይባላሉ። አያቶቻችን አውሮፓን ለማዳን ዘምተዋል። ከፈቃዳቸው ውጪ በግድ ያደረጉት ነበር። ግን መሰረታዊ መብታቸውን መጠየቅ ሲጀምሩ ተረሸኑ። ይህ ጉዳያቸው አይደለም። እኛ ራሳችንን ለመጠበቅ ስንወስን ሚሊሻዎች ይሉናል። ግን ችግሩ ይህ አይደለም። ችግሩ ለህዝባቸው እርባና ያለው ነገር ያልሰሩት የአፍሪካ መሪዎች ኢምፔሪያሊስቶች ሚሊሻዎች እያሉ ሲያናንቁን፣ የሰብአዊ መብት የሚጥሱ እያሉ ሲዘፍኑብን አብረው ተመሳሳይ ዘፈን መስፈናቸው ነው። አሳፋሪ ነው። እኛ አፍሪካ መሪዎች ኢምፔሪያሊስቶች ክራራቸውን ባነሱ ቁጥር ለመደነስ የምንነሳ ቡችሎቻቸው መሆናችንን ማቆም አለብን። የቡርኪና ፋሶ አብዛኛው ህዝብ የወደው የነበረውና አሁንም የሚያውቁት ጭምር በዝናው የሚያከብሩት የሻምበል ቶማስ ሳንካራ ተመሳሳይ ነው ይላሉ። ትራውሪን ወደውታል። ትራውሪ እንደ ቶማስ ሳንካራ ሁሉ በኢምፔሪያሊዝምና በጃዙር ቅኛ አገዛዝ ላይ ያለው አቋም ተመሳሳይ መሆኑ ነገረ ስራው ሁሉ እርሱ ከመወለዱ ጥቂት አመታት በፊት የነበረውን ሳንካራን ያስመስለዋል ይሉታል። እንዲያውም ሳንካራ እንደገና መጣ ማለት ጀምረዋል አሉ። ትራውሪም ቢሆን የቶማስን ውርስ ለማስቀጠል የሚፈልግ መሆኑን በተለያዩ ድርጊቶቹ አሳይቷል። ብዙ ተመሳሳይነትም እንዳላቸው
እየጠቀሱ ናቸው ያወዳድሯቸዋል ሁለቱም የአፍሪካዊነት አቀንቃኞች ናቸው ሳንካራ አፍሪካ ራሷን በራሷ እንድትችል መተባበርና የመራባያንን ብድር ሁላችንም አንከፍልም እንበል የሚል አቋም ነበረው ትራውሪም አፍሪካያኖች ሀብታቸውን መጠቀም እንዳለባቸው ይሰብካል ለመራባያንም ፍላጎት የሚሰብኩትንም ይወቅሳል ሳንካራና ትራውሪ የተመረቁበት የጦር አካዳሚ ተመሳሳይ ሲሆን ሁለቱም በትምርታቸው የማዕረግ ተመራቂ ናቸው ሳንካራና ትራውሪ ወደ ጦር አካዳሚ ሲገቡ እድሜያቸው 21 ሲሆን የመሪነቱን ስልጣን ሲይዙ ሳንካራ በ33 ትራውሪ በ34 ዓመት እድሜያቸው ነው ሁለቱም የሀገር መሪ የሆኑት በሻምበልነት ማዕረግ ሳሉ ነው ስልጣን የያዙት በመፈንቅለ መንግስት ሲሆን ሁለቱም መፈንቅለ መንግስት ያካሄዱት የሲቪል መንግስቱን በገለበጡት ወታደራዊ መሪዎች ላይ ነው ሁለቱም ከፈረንሳይ ጋር ያላቸውን የጠበቀ ግንኙነት አላልተው ሳንካራ ወደ ኪዩባ ትራውሪ ወደ ሩሲያ ፊታቸውን አዙረዋል ሁለቱም መድረክ ሲይዙ ሌላው እንዲያዳምጣቸውና እንዲያምናቸው ለማድረግ የሚችሉ አንደበተ ርቱዕ ናቸው ይሏቸዋል ሁለቱም አለባበሳቸው ተመሳሳይ ነው ሳንካራ ሁልጊዜ በሚባል ደረጃ የሚለብሰው ወታደራዊ የደንብ ልብሱን ከቀይ መለዮው ጋር ነው ትራውሪም ስልጣን ከያዘ ጀምሮ የታየው ወታደራዊ የደንብ ልብሱን ለብሶ ቀይ ኮፍያውን ደፍቶ ነው ሁለቱም በቀኝ ጎናቸው ሽጉጥ ያገነድራሉ እንዲያውም ትራውሪ በመጀመሪያዎቹ የስልጣን ቀናቶቹ ጥይት የማያስገባ ሲደርያ በላውም ላይ ሁለት የመገናኛ ሬዲዮኖችና የጥይት ካርታ ሰድሮ ታይቷል እያደር ግን ጥይቱንና መገናኛውን በደረቱ ላይ መሸከሙን ትቶታል በእነዚህ ሁሉ ምክንያቶች ትራውሪ የሳንካራ አምሳያ ሆኖልናል እያሉ ደጋፊዎቹ ደስታቸውን ይገልጻሉ መቼም እንደ ቶማስ ሳንካራ ከሞተ በኋላም በህዝቦቹ ልቦና በፍቅር ተቀርጾ የኖረ መሪ ማግኘት ያስቸግራል ወይም ያከራክራል የቡርኪና ፋሶ ህዝብ ገዳዎቹ ስልጣን በያዙበት ጊዜ እንኳ በሳንካራ ሞት እንባውን በድብቅ እያፈሰሰ አዘነለት እንጂ እንኳን ሞተልም ብሎ የድጋፍ ሰልፍ ይወጣ ዜጋ አልታየም ስለዚህ አሁን ትራውሪ የሳንካራን አስተሳሰብ አግዝፎ ሲነሳ ቶማስ መጣልን እያሉ በስስት ያውታል በርግጥ የተባለውን ሆኖ መገኘት የሻምበል ትራውሪ ፈንታ ነው ሻምበል ትራውሪ እንደ ቀዳሚው ሻምበል ቶማስ የቀድሞ ባለስልጣኖችን ያስተናገደበት መንገድም ተመሳሳይ ነው። ቶማስ ሳንካራ ከስልጣን ያስወገዳቸውን ሚኒስትሮችና ከፍተኛ ሹማምንት በጊዜው ጨካኝ ወታደራዊ መሪዎች ያደርጉት እንደነበረው ልግደላችሁ፣ ልሰራችሁ፣ ላሰቃያችሁ አላለም። ለጤንነታችሁ ይበጃችኋል ብሎ ስታዲየም ውስጥ አስገብቶ ስፖርት ስሩ ነበር ያላቸው። ሻምበል ትራውሪም ኮሎኔል ዳሚንባንና ባለስልጣኖቹን ታሰሩ ተገረፉ አላለም። ስልጣኑን ይዞ እንኳን ከዳሚንባ ጋር እንደራደር ብሎ በሽምግልና በሰላም ተለያይተዋል። በስምምነቱ ኮሎኔሉ እንዳይጠየቅና በፈለገበት እንዲኖር ባለስልጣኖቹ እንዳይነኩ ጀምሯቸው የነበሩ ስራዎችን እንዲጠናቀቁ ተሰናባቹ ፕሬዝዳንት ያቀረበውን ጥያቄ ተቀብሎ ነገሩ በሰላም አልቋል። አሁን ኮሎኔል ዳሚንባ እንደፈቃዱ በቶጎ የሚኖር ሆኗል። ሻምበል ትራውሪ የውጭ ፖሊሲውን ከሀገራት ጋር የሚኖረውን ግንኙነት የኩልነትና የሰጥቶ መቀበል ብቻ መሆን አለበት ብሎ ወስኗል። ለዚህም አዳዲስ አጋሮች እንፈልጋለን ብሏል። ያው ሩሲያንና ቻይናን ማለቱ ነው። እንዲያውም ከሩሲያ ጋር ከ30 ዓመት በፊት ተቋርጦ የነበረውን የዲፕሎማሲ ግንኙነት በኤምባሲ ደረጃ ሊያደርጉት ነው ተብሎ ተወርቷል። የፈረንሳይ ህዝብ ጠላታችን አይደለም፣ ቅሬታችን ከመንግስታቸው ፖሊሲ ጋር ነው ብሏል ሻምበል ትራውሪ። ስልጣን በያዘባቸው ጥቂት ወራት ውስጥ መንገዶችን የማዘመን፣ አየር ጣቢያ የመገንባት፣ ግድብና መስኖ፣ የገጠር እርሻንም ለማሳደግ ስራውን አስጀምሯል። የጀመረውን ልማት ለማስፈጸምም ቡርኪና ፋሶ በአፍሪካ አራተኛ የሆነችበትንና የምትታወቅበትን የወርቅ ምርት እንጠቀምበታለን ብሏል። ቀደም ሲል የወርቅ ምርቱ በአብዛኛው በፈረንሳይ ኢንቨስተሮች ስር በመሆኑ ዜጎች እንዳልተጠቀሙበት በምሬት ሲናገሩ ከርመዋል። በመፈንቅለ መንግስት ወታደሮች ስልጣን መያዛቸው
مرابعوانن بتلاقيم فرنساين اجيج اساس سباچو يهازوت تت عراقوامنو افريكا لافريكاوان يجازور كنيا قزاز يبقى يميلوت مفكرو چاچو لن فرنسايت انا يسطو اچو اي مسلم بهاي اندنگاو كفله زمن فرنساي يال افريكا منم ايدلچن بلو بيفا يمينا قروت يفرنساي مريو چوا اهون بافريكا يتكتات اليالو افريكاوينت فرنساين اسجن قاتل نشامبل تراوري يتورورو كروسي اغارم وداجتاچو التمچاتم انا من تادر جيوان بمراب افريكا هاگروچ بيتلايو وتادراوي يطور سفروچ عالوات فرنساي ين تراوري نرمجا يمتقو اقوام بطن منگد اسكاهون يفعل عدر رغجم برگد شامبل تراورين منگست اوك انان دمات سهت اصاوك عالج بايكو اسبا كولي تتعلون معاقب ادقفال لو بلالج عندان دي پولتكا تنتانيوچ گن فرنساي يك ارمون يماسو قد سلطوان لالمت تاكما ارگت انجال مهوناچون بسگاهات ينگرالو النام يشامبل تراورين انكسك اسي ميگتا واتمد انديت اندمت تازگاج اياس سلاسلچون عالبلو يترات رواتال بتقاومونا بماعقب يجمرچون تقاومو ود ماسوگد ارمجا لتاسادگو تچلالچ يميل ترطاريم ماگونقلوال گنا کاهونم بشامبل تراوري لاي يمفنقله منگست موكرا مدرگون ከዚሁ ጋር ያያይዙታል እርግጥ ሙከራውን ያደረጉት ወታደሮች ታስረዋል ወደፊትስ ምራባያንና ፈረንሳይ ትራወሪን የማስወገድ ርምጃ ይወስዱ ይሆን በሌላ በኩል በመጪው ሐምሌ ወር ህዝቡ ለመረጠው መሪ ስልጣን አስረክባለሁ ያለውን ሻምፐል ትራወሪ ተግባራዊ ያደርገው ይሆን ለነዚህ ሁለት ጥያቄዎች መልስ የሚሰጠን ግዜ ይሆናል አብራችሁን ስለቆያችሁ እናመሰግናለን።